የህወሃት የሽብር ቡድን አባላት ሀብቶች ላይ ተጨማሪ ጥቆማ እንዲቀርብ የፌዴራል ጠቅላይ አቃቤ ሕግ ጥሪ አቀረበ። የፌዴራል ጠቅላይ አቃቤ ሕግ ህወሃት የሽብር ቡድን በመከላከያ ሰራዊት የሰሜን እዝ ላይ ጥቃት ከፈጸሙበት ማግስት ጀምሮ በጥፋት ቡድኑና አባላቱ ላይ የወንጀልና የሀብት ምርመራዎች ሲያከናውን መቆየቱን አስታውቋል። ከዚሁ ጋር በተያያዘም በወንጀል የተገኘና በሀገር ውስጥ ወይም በውጭ ሀገር የተደበቀ ሀብት ላይ ጥቆማ እንዲቀርብ ባቀረበው ጥሪ መሰረት ከህዝብ የተሰጡ ብዛት ያላቸው ጥቆማዎችና መረጃዎችን መሰረት በማድረግ የአሸባሪ ድርጅቱን አባላት ሀብት ጨምሮ በተደረገው የማጣራት ስራ በርካታ ውጤቶች ተመዝግበዋል ብሏል። በአሁኑ ወቅት በህወሃት የሽብር ቡድን አባላት በቤተሰቦቻቸውና በቅርብ ሰዎች ስም በአዲስ አበባና በሌሎች ክልል ከተሞች ያሉ የማይንቀሳቀሱና ተንቀሳቃሽ ቋሚ ንብረቶችን በአካል በመለየት የጥፋት ቡድኑን ንብረቶችና ከንብረቶቹ የሚገኘው ገቢ ለሽብር ሌሎች ወንጀሎች መጠቀም እንዳይችሉ ከሚመለከታቸው አካላቶች ጋር በተቀናጀ ሰፊ የመከላከል ስራ እየተሰራ ይገኛል ያለው። ስለሆነም የህወሃት የሽብር ቡድን አባላት የሆኑ ንብረቶች በኪራይ በውክልና በአደራ በጠባቂነት ወይንም በሌላ በማንኛውም መንገድ ይዘው የሚገኙ ግለሰቦች የማስታወቂያ ከተነገረበት ጊዜ ጀምሮ በሰባት ተከታታይ የስራ ቀናት ውስጥ ለፌዴራል ጠቅላይ አቃቢ ህግ ሪፖርት እንዲያቀርቡ አሳስቧል። የህወሃት የሽብር ቡድን አባላት በራሳቸው በቤተሰቦቻቸውና በቅርብ ዘመዶቻቸው ስም የያዙትን በአዲስ አበባና በሌሎች የክልል ከተሞች የሚገኝ ንብረት አስመልክቶ ከህዝቡ ተጨማሪ ጥቆማዎችን በአካል በስልክና በኢሜይል እንዲቀርብም ጠይቋል።